ሰው ያዝናናኛል ብለን ብንጠይቀው ለራሱ የሚያዝናናው አካል ያስፈልገዋል። እውነት ነው። ለሰው ችግራችንን ብንናገረው እርሱ መልሶ ችግሩን ይነግረናል። ሰው መፍትሄ ይሰጠናል ብለን ብንነግረው ለራሱ መፍትሄ የሚፈልግ አካል ነው። እስመ መላእክት ይእዜሰ በእንቲአከ ከመ ይቀውከ በኩሉ ፍናዊከ። መላእክቱ ስለ አንተ ያዛቸዋልና በመንገድ ሁሉ ይጠብቁ ዘንድ የእኛ ጠባቂ ምድራዊ ጥቂት የታጠቀ አይደለም፣ ሰማያዊ ጥቂት የታጠቀው ቅዱስ ሚካኤል ነው። እንዴት ደስ ይላል! የተዋህዶ ልጆች ሰማያዊ ጥቂት የታጠቀው በመንገዳችን ሁሉ የሚጠብቀን የኢትዮጵያ ኦርቶዶክስ ተዋህዶ አማኞችን የሚጠብቀው ቅዱስ ሚካኤል ነው። ፈረሰኞቹን የተነሱ ፈርዖን ያፈረበት ሙሴ የቀበረበት ቅዱስ ሚካኤል ነው። መልአኩን የተማጸነ አያፍርም። የእግዚአብሔር ቤተሰቦች ረዳዬ ምንዱባን ሚካኤል፣ ችግረኞችን የሚረዳ ቅዱስ ሚካኤል በመንገዳችን ሁሉ የሚጠብቀን እርሱ ነው። ክብር ምስጋና ይግባ ለአምላክ ቅዱስ ሚካኤል። ከሚካኤል በቀር የሚያጽናናኝ የለም። የሚያጽናና እርሱ ነው። በዚህ ሰዓት ላይ ሚካኤል ያስፈልገናል። ውጥንቅጡ በወጣበት ጊዜ፣ ሜዳው ተራራ በሆነበት ሰዓት፣ ብርሃኑ ጨለማ በሆነበት ጊዜ፣ ሰላም በጠፋበት ሰዓት መልአከ ሰላም የሰላም መልአክ ቅዱስ ሚካኤል ያስፈልገናል። ምእመናን፣ ለዚህም ነው ዛሬ በተለያዩ ስፍራ ይከብራል። እዚሁ በታላው ካቴድራልም መልአክ ቅዱስ ሚካኤል ከብሮ እያከበረን ይገኛል። ግብር ምስጋና ይግባ ለመድኃኔዓለም። አጽናኛችን እርሱ ነው። ወጣቶች የምትጽናኑበት መልአክ ነው ቅዱስ ሚካኤል። እናቶች ለልጆቻችሁ ምሕረትን የሚለምን ነው ቅዱስ ሚካኤል። ወጣቶች ለአባቶቻችሁና ለእናቶቻችሁ እድሜን እንዲሰጥ ቅዱስ ሚካኤል መማፀን ነው። አንተ አጽናናኝ በሉት። ሕይወት የጎደለ ሆኗል። ማሰሮ የጎደለብኛል። ምስሉ እንጀራ የለበትም። የጤና ጉዳይ ጎድሏል። ጭንቀት በስቷል። ኢትዮጵያ ምድር ላይ ታይቶ የማይታወቀው እየታየ ነው። ስለዚህ የምታጽናና ቅዱስ ሚካኤል ሆይ አንተ ታስፈልገኛለ በሉት። እናቶች በእንባ ተማጸኑ። ቅዱስ ሚካኤል አማልዶ ማሳረግ ያውቅበታል። ቅዱስ ሚካኤል ያልተፈታውን እንቆቅልሽ በምልጃው መፍታት ይችላል። ቅዱስ ሚካኤል መፍትሄ ያጣን ለሕይወታችን መፍትሄ መስጠት ይችላል። መፍትሄ ያለው እዚህ ቤተ መቅደስ ነው። የተዘጋብን ሕይወት የሚከፈተው ቁልፍ ያለው እዚሁ ቤተ መቅደስ ነው፣ በመልአኩ ምልጃ ነው። አፎመያክብ ጣብ ዲያብሎስን ድል የነሳችው የመልአኩ የቅዱስ ሚካኤልን ስዕል በማሳየት ነው። ተዋህዶ እንደዚህ ናት። ክብር ምስጋና ይጋረ መድኃኔ ዓለም። የመልአኩ ውለታ የብቻ ነው እንዴ? በደማ መስግሉት። እስ ታቦተ ሕጉ እየባረከን ይገኛል። በእውነት መላእክት ረቂቃን ናቸው። መላእክት ሰማያውያን ናቸው። መላእክት መጋቢያን ናቸው። መላእክት መሻገር የሚያስቸግሩ ናቸው። መላእክት የጎደለብንን የሚሞሉ ናቸው። መላእክት ፍቅር ላጣን ፍቅርን የሚሰጡ ናቸው። መላእክት እንደዚሁ ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው
የሚያላኩ ናቸው ባሆኑ ሳስንናስን የኛን ጸሎት ወደ እግዚአብሔር የሚያደርሰው ቅዱስ ሚካኤል ነው ኦርቶዶክሳውያን ሆይ እውነት ነው ነገሮች አንገት ያስደፋሉ እንድናቀረቅር ጫና አለ በይበልጥኛ የተዋሕዶ ልጆች እንድንሳቀቅ በተለያየ መልኩ ለጥቅማቸው ለእንድራቸው ሲሉ የኛን አእምሮ ለማዳከም ተዋሕዶ የምትበጠስ የሚመስላቸው አሉ ማሳቀቅ ይቻላል ተዋሕዶ እርግጥ ማጥፋት አይቻልም ለምን ሚካኤል አለ ከኛ ጋር እግዚአብሔር ቤተሰብ ሚካኤል አለ መልአኩ ቅዱስ ሚካኤል አለ ቅዱስ ገብርኤል አለ ገናና መልአክ አመስግኑ እስኪ አምሳለ ተሰርተ ተሰርተ ስለዚህ የሚያሳቀቁንም ተስፋ የሚቆጥሩት እንዲህ ቅዱስ ሚካኤልን አክብረን ስንከብር ነውና ገናና መልአክ ሁላችንም ይባርከን ታዳዩ መልአክ ሁላችንም ይታደገን አሜን የሚረዳው መልአክ ችግረኞችን የሚረዳው መልአክ ሁላችንም ይርዳን እኛም አጥማተናል እኮ የተዋደ ልጆች አጥማችን ቅዱስ ሚካኤል ይሁን እንግዲህ ከወንድማችን ከዘማሪ ማሙሽ ጋር ዘማሪ እንዘምራለን ከዛን በፊት ግን ማለት ጽጌ ምስለ ሰቆቃ